ያን ጊዜ አንተ ማን አንተ ታን ኢትዮጵያዊ ነን ኢትዮጵያዊ ነህ ኢትዮጵያ ነሽ ብሉ ሁሉም ለሀገሩ ባንድ ሰው እንዳንድ ሰው እንዳናካል ሆነው ይችን ሀገር ነጻ ለማውጣት ሁሉም ሁላችንም በየደረስንበት ታግለናል ይች ሀገር ነጻ የሆነችው ደግሞ በጀግኖች እናቶቻችን በጀግኖች ወጣቶቻችን አባቶቻችን እኛም ራሳችን ሆነን ይችን ኢትዮጵያ ኢትዮጵያዊ ነች በኢትዮጵያዊነቷ አንዳካልናት ብለን ሁሉም ሰው ባንድ ላይ አንዳካል ሆነው ታግለው ነው እዚህ ያደረሷል የዘንድሮ የዐድዋ በዓል 126ኛ ዓመት በዓል ክብረ በዓል የተዳፈነው ሕዝባዊ ቁጣ መነሳሳት ፍንጭ ሰጪ ይሆን የዛሬ ወቅታዊ ጉዳያችን ነው እንኳን ለ126ኛው የዐድዋ ድል በዓል አደረሳችሁ አደረሰንያል መልካም ምኞታችንን ገልጻለን የፕሮግራማችን ጣልቃ ወትሮን እንደምናደርገው ሁሉ ዛሬ በዐድዋ ክብረ በዓል ጋር በተገናኘ ህዝቡ ሲያዜማቸው ሲዘምራቸውና ሲጠይቃቸው የነበሩ ጥያቄዎችን የሚያካትቱ ህዝባዊ አስተያየቶችን በየመሃሉና አስደምጣለን ኢትዮጵያዊነትን ለአፍ ማሞቂያና ለቁማር ፖለቲካ ማድረቂያ ያደረገው በጠቅላይ ሚኒስትር አብይ አህመድ የሚመራው ገዢው ብልጽግና ፓርቲ ዘንድሮ የዐድዋ በዓል አስታኮ ሊፈጥር የፈለገው ውዝግብ በህዝባዊ ቁጣ ያሰበውን ያላሳካበት ታፍነው ዝም ብሎ የቆየው ህዝባዊ ቁጣ ሊቀሰቀስ እንደሚችል ምልክት የሰጠበትና ህዝብ የፈለገውን ያደረገበት ዕለት እንደነበር በታሪክ ተመዝግቦ ይቀራል። የውዝግቡ መነሻ ተደጋግሞ እንደተገለጸው የባህልና ስፖርት ሚኒስትር የሆኑት አቶ ቀጀላ መርዳሳ የዘንድሮ የዐድዋ በዓልን ከአዲስ አበባ አስተዳደር ኦሮሚያ ክልል ጋር በጋራ መክረን በዐድዋ ድልድይ ላይ እናከብራለን የሚል ደብዳቤ በሚኒስቴር መስሪያ ቤቱ ስም ማሰራጨታቸውን ተከትሎ አስቀድሞ የኢትዮጵያ ጀግኖች አርበኞች ማህበር በዓሉ በሚኒሊክ አደባባይ ዳግማዊ አጼ ሚኒሊክ ሐውልት በሚገኝበት እንደወትሮ ሁሉ እንደሚከበር ይፋ አድርጎ የነበረ ሲሆን ዘግይቶ ግን የመንግስትን ሐሳብ ተከትሎ ሚኒሊክ አደባባይ ላይ የአበባ ጉንጉን አክብረን ዋናውን በዓል ዐድዋ ድልድይ ላይ እናከብራለን ሲል ማስታወቁ ይታወሳል። ዛሬ ዐድዋ በዓልን 126ኛ ዓመት በደመቀ ሁኔታ ዐድዋን ከዳግማዊ አጼ ሚኒሊክ ነጥሎ ለማክበር የፈለገውን ስርዓት በሚያሳፍር መንገድ በሚኒሊክ አደባባይ በደማቅ ሁኔታ የተከበረ ሲሆን የሀገሪቱን ፕሬዝዳንት ጨምሮ ዋና ዋና ባለስልጣናት የተገኙበት በዓል ደግሞ በዐድዋ አደባባይ ተከብሯል። ዛሬ የታየው ሕዝባዊ ቁጣና መነሳ ሳሳት ባለፉት አመታት ሀገር ይረጋጋል በሚል ስም ከዛሬ ነገ ይሻላቸዋል በሚል በየጊዜው የሚያደርጉትን ያልተገባ ድርጊት በትግስት ሲታዘብ የቆየው ህዝብ የዐድዋ በዓልን ምክንያት በማድረግ ባለፈው አመት እንዳደረጉት ሁሉ ዘንድሮም ያደረጉትን ትንኮሳ መሰረት በማድረግ በዓሉን እናንተ ባላችሁበት ሳይሆን እኛ ባልንበት እናከብራለን ብሎ ሆ ብሎ ግልብጥ ብሎ የወጣው ህዝብ ሊያሳንሱት ሊያዋርዱት የፈለገውን የዐድዋ በዓልና በተለይም ከድሉ ነጥለው ሊለዩአቸው የፈለጉትን ዳግማዊ አጼ ምኒልክ ልክን ሐውልታቸው በሚገኝበት በደመቀ ሁኔታ ህዝቡ አክብሮ መልእክቱን አስተላልፏል። ሚኒሊክ አደባባይ እስከ ዐድዋ ድልድይ ድረስ በጠቅላይ ሚኒስትሩ ጽፈት ቤት አጠገብ ጭምር ያለፈው ሰልፈኛ ጠቅላይ ሚኒስትሩና ጓዶቻቸው በአፋቸው የሚያሽሞነሙኑት ኢትዮጵያዊነትና በተግባር እየሄዱበት ያለውን ዘረኝነት እንዳንገሸገሸው በግልጽ የታየበት ሌላ ዙር የትግል ምዕራፍ የተቀጣጠለበትና ቁምቢባይነት ያቆጠቆጠበት ዕለትም ሆኖ ተስተውሏል። የዐድዋ በዓል የአንድ ብሔር የአንድ ሃይማኖት ጉዳይ እንዳልሆነና ኢትዮጵያን በአንድነት የዘመቱበት በአንድነት ድል ያደረጉበትና ከኢትዮጵያ አልፈው ለአፍሪካውያን ለመላው ጥቁር ሕዝብ መመኪያና ኩራት የሆነውን በዓል ድሉን ከእቴጌ ጣይቱና ከዳግማዊ አጼ ምኒልክ ነጥሎ ለማክበርና በተለይም በዳግማዊ አጼ ምኒልክ ላይ እየተንሰራፋ የመጣውን በጥላቻ የናወዘ ሐሰተኛ ትርክት መሰረት በማድረግ በኢትዮጵያ ስም
ተምሎና ተገዝቶ የተያዘ sultan ተገን በማድረግ ኢትዮጵያነትን ለማሳነስ ለመከፋፈልና ለነሱ የጎሳ ፖለቲካ ስካል ተመቸ ድረስ ባል በመጣ ቁጥር የፈለገንን እናደርጋለን የሚለው እብሪታቸውን በግልጽ ያሳዩበት እርምጃ መሆኑ ለህዝቡ ቁጣ መነሻ መሆኑን ዛሬ በአደባባዩ ላይ ታዩትን ህዝባዊ ስሜቶችና በተለያዩ ቦታዎች ሲነገሩ የነበሩ መፈክሮች ቀረርቶችና ፉከራዎችን ልብ ብሎ ማድመጥ ያስፈልጋል። የባልደራስ መሪ እስክንድር ነጋና የፓርቲው አባላት የዐድዋ ድልን የባህልና ስፖርት ሚኒስትር ዐድዋ ድል ዲ ላይና ከብራለን ካሉ ጀምሮ ተቃውሟቸውን በአደባባይ ከመግለጽ አልፈው ዛሬም በአደባባዩ ላይ ተገኝተው በመሊድ ከአደባባይ በደማቅ ሁኔታ ለማክበር መንቀሳቀሳቸውን ተከትሎ ፖሊሶች ወደ ሐውልቱ ለማስጠጋት ያደረጉት ሙከራና ትንኮሳን ወደ ጎን በማድረግ ከህዝቡ ጋር በደመቀ ሁኔታ አክብረዋል። መሊድ ከአደባባይ የነበረውን የዐድዋ በዓል አስመልክቶ የገዢው ብልጽግና ፓርቲ አባልና የአዲስ አበባ ምክር ቤት አባል የሆኑት ዶክተር ሲሳይ መንግስቴ ከዚህ ቀደም በአዲስ አበባ ምክር ቤት ውስጥ አንድ የምክር ቤት አባል ህዝቡን እንዴት እንደሰደቡ ያጋለጡ ዛሬም በአደባባይ የነበረውን ህዝባዊ ስሜት አጠር ባለ መንገድ ገልጸውታል። የመሊድ ከአደባባይ በአዲስ አበባዎች ብቻ ሳይሆን ከያቅጣጫው በመጡ እንግዶች ጭምር ደምቆ ቆይቷል። አሁን ከመሊድ ከአደባባይ ወደ ቤቴ የተመለስኩት በማለት የሰው ስሜት ደስ ይላል። ሰላማዊና ደማቅ እንቅስቃሴ የታየበት እንደነበር ተዘዋውሬ ተመልክቻለሁ። ሰው የያዘው ሰንደቅ ዓላማ ኮከብ ያለበት ብቻ ሳይሆን ልሙጡ የመሊድ ፎቶና የኦርቶዶክስ ቤተክርስቲያን አርማ ወዘተ ያለበት አረንጓዴ ቢጫ ቀይ ሲሆን በሚገርም ሁኔታ የሩሲያ ሰንደቅ ዓላማንም የያዘ ሰው ተመልክቻለሁ በማለት በበዓሉ የነበረውን ስሜት ገልጸውታል። እነሱ ዐድዋ ድል ይደዋል እዛ ንግግር ያደረጉ ነው። ህዝብ ግን ያለ ይትረው መሊድ አደባባይ ነው። ስለዚህ የህዝብ መልእክት በግልጽ ለነሱ ብቻ ሳይሆን ለዓለም ተላልፏል። ጀግኖች ናቸው። ወጣት ወንዶችና ሴቶች በባህል ልብሳቸው ተውበውና የሚየምልልክና የተገጠ አይቱን ምስል ያለበትን ቲሸርት ለብሰው እንዲሁም የቀድሞ የጦር መሪዎች አምሳያዎችን ይዘው ሲሸልሉና ሲጨፍሩ ባይኔ በብረቱ አይቻለው። የድሜ ባለጸጋ ወንድና ሴቶችም ተሳታፊ ነበሩ ማለት የበዓሉን ድምቀት ገልጸዋል። የአዲስ አበባና የፌደራል ፖሊሶች ሁለት ቦታ ላይ አስቆመው ከመፈተሽ ያለፈ ለምን ይህን ያልተፈቀደ ሰንደቅ ዓላማ ወይም አርማ ያዛችሁ ብለው ለመቀማትና ሰዎችን ለማዋከብ ከሰልፈኞች ጋር ሲታገሉ አላየውም። ምናልባት እኔ ከመድረስ በፊት የፖሊሶቹ ወከባ ገጥሟቸው እንደሆነ ሻጮችንም ሆነ ለባሾችን ጠይቄ ግን ችግር እንዳልገጠማቸው ነግረውኛል ብለዋል። ወደ መሊድ አደባባይ ሲሄድም ሆነ ወደ ቤቴ ስመለስ በመንገድ ላይ የነበረው ሁኔታ ጅግ ደስ የሚል ነበር። የሚየምሊክ ስም ሲነሳ መስማት የማይፈልጉትና ምስሉ ሲታይም የሚያቃጃቸውና አሁንም ድረስ በበታችነት ስሜት ውስጥ የሚገኙ ሰዎች በቦታው እንዳልተገኙ ተመልክቻለሁ። ምናልባትም የተወሰኑ ከቅዠታቸው የተላቀቁ መስሏቸው ዐድዋ ድልድይ በሚከበረው መንግስታዊ በዓል ስነ ስርዓት ላይ ተገኝተው ይሆናል። ብዙዎቹ ግን ቤታ ቸው ውስጥ ተወሽቀው እንደሚውሉ ጥርጥር የለውም። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ደግሞ በዓሉን የምርጫ ቅስቀሳ መድረክ አስመስሎት ነበር። በዚህም ደጋፊዎቹ የአዲስ አበባ ልጅ ሸገር እሱ ያውቅም ዘር ቢመችሽም ባይመችሽም ሸገር ፊንፊና ያሆንልሽም በማለት ሲጨፍሩ ውለዋል። የኔን ቀልብ የገዙትን እዚህ ላይ አስታወስኩ እንጂ ሌሎች የግጥም ስንኞችና መፈክሮችን በማሰማት አደባባዩን ሲዞሩት አርፍደዋል። ይህም ሆኖ ለጠብና ለግጭት የሚዳርግ ሁኔታ አልነበረም በማለት የታዘቡትን ገልጸዋል። ፖሊስ ከባልደራስ ለእውነተኛ ዲሞክራሲ ፓርቲ እስክንድር ነጋ ጋ የነበረው ውዝግብ ዳግማዊ አጼ ምኒልክ ሐውልት ወዳለበት አደባባዩ እንዳይገባ የነበረ ቢሆንም እስክንድር ምርጫው እኔን ማሰር ወይም በአደባባዩ ላይ እንዳከብር መፍቀድ ነው በማለት ከልካዮችን አልፎ በዓሉን ከህዝቡ ጋር በደመቀ ሁኔታ አክብረዋል። በአደባባዩ ላይ እንደተባለው የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ያልተገኙ ሲሆን የከተማው ምክትል ከንቲባና የስራ ኢንተርፕራይዝ ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ፣ የአዲስ አበባ ከተማ አስተዳደር ባህልና ኪነጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው፣ የጥንታዊት ኢትዮጵያ ጀግኖች አርበኞች ፕሬዚዳንት ልጅ ዳንኤል ጆቴ፣ የተለያዩ ግለሰቦች ተገኝተው ጠዋት የአበባ ጉንጉን በማስቀመጥ በቀጥታ መንግስት ወዳዘጋጀው የዐድዋ ድልድይ በዓል ሄደዋል። የዐድዋ ድል የኢትዮጵያ ህዝብ አገሩን ከቅኝ ገዢዎች በመታደግ ነጻነቱን ያስከበረበት በዓል ነው ሲሉ በኢትዮጵያ የሩሲያ አምባሳደር ሰርጌይ ተረኪን ባወጡት መግለጫ ገልጸዋል። የዐድዋ ጦርነት ያለምንም ማጋነን በባርነት ይኖሩ ለነበሩ የአፍሪካ ህዝቦች ከቅኝ ግዛት ቀንበር ለመላቀቅ ላደረጉት ትግል መሪ ኮከብ ነበር በማለት አምባሳደሩ በመግለጫቸው ጠቅሰው የሩሲያ ተወካዮች በጦር ሜዳ ለተገኘው ድል በግላቸው አስተዋጽኦ ማድረጋቸውንም ታሪኩን ጠቅሰው አስታውሰዋል። በትክክለኛ ስነ ስርዓት ባለው መልክ የሚቀጥለው ዓመት
ባሉን ለማክበር ሁላችንንም በሰላም ያድርሰን ማለት ፈልጋለሁ። አሜን። እስከዛው ሁላችንንም በሰላም ያቆየን። ድል ለኢትዮጵያ። የሩሲያ ህክምና ባለሙያዎች በጦርነቱ የቆሰሉ በሺዎች የሚቆጠሩ ኢትዮጵያውያን ህይወት ለማዳን እርዳታ እንዳደረጉ አስታውሰው የዐድዋ ጦርነት መጠናቀቁን ተከትሎ ኢትዮጵያና ሩሲያ ዲፕሎማሲያዊ ግንኙነት መጀመራቸውንና የዐድዋ ድል በሁለቱ ሀገራት የግንኙነት ታሪክ ጠንካራ መሰረት እንዳለው ገልጸዋል። የመንግስት በዓል ላይ ዐድዋ ድል የተገኙት ፕሬዝዳንት ሳህለወርቅ ዘውዴ የነጻነት ዋጋ የሚለካው ነጻነት የተነፈጉ አገሮችን ታሪክ ስንመረምር ነው በማለት በታሪካዊ ጉዳዮች ላይ የጋራ መግባባት ሊኖር እንደሚገባ በዚህ ወቅት ባደረጉት ንግግር ገልጸዋል። አያት ቅድመ አያቶቻችን በዳግማዊ አጼ ምኒልክ የቀረበላቸውን ጥሪ በመቀበል ከቅኝ ተገዥነት ሞት ይሻላል ብለው ለሀገራቸው ነጻነት ውድ ህይወታቸውን ገብረዋል ያሉት ፕሬዝዳንቷ ኢትዮጵያን የነጻነታቸውና የአሸናፊነታቸው ምልክት አድርገው የሚያከብሩት የዐድዋ ድል በዓል ከ126 ዓመት በፊት በነበረው ትውልድ የተፈጸመ ጀብዱ መሆኑን አስታውሰዋል። የነጻነት ዋጋ የሚለካው ነጻነት የተነፈጋቸው አገሮች ታሪክ ስንመረምር ነው ያሉት ፕሬዝዳንት ሳህለወርቅ ዘውዴ ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም እንዲሉ ዐድዋንና ታላቁ የኢትዮጵያ ህዳሴ ግድብን የዘመኑ ትውልዶች የፈጸሙት ገድል መሆኑን መገንዘብ ይኖርብናል ብለዋል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ አንዳንዶች በየትኛው ግንባር የዘመቱ አርበኛ ናቸው እያሉ ቢጠይቁም በዚህ ወቅት ባደረጉት ንግግር በዐድዋ ጦርነት ወቅት 100,000 አርበኞች ወደ ወረኢሉ ሲከቱ በቋንቋ ባይግባቡም በኢትዮጵያዊነታቸው ቅንጣት ታክል ልዩነት አልነበራቸውም ሲሉ እኛ ኢትዮጵያን መንፈሰ ጠንካራና ኩሩ ህዝቦች በመሆናችን ከአባቶቻችን የተረከብነውን ገድል ዛሬም መድገብ ይኖርብናል ሲሉ ጥሪ አቅርበዋል። ኢትዮጵያ ጀግንነት የሚለካው በጦርና በጎራዴ ብቻ መሆን የለበትም ያሉት የአርበኛው ማህበር ፕሬዝዳንት ጦርነት ማሸነፍ ብቻ ሳይሆን ከጦርነት በኋላ በፍቅርና በአንድነት አብሮ በመኖር አሸናፊ መሆን አለብን ሲሉ ጥሪ አቅርበዋል። አዲስ አበባ አስተዳደር ምክትል ከንቲባና የኦሮሚያ ክልል ምክትል ፕሬዝዳንትም በዚሁ ዐድዋ ድልድይ በተከበረው መንግስት ሊያከብር በፈለገበት ቦታ ላይ የተገኙ ባለስልጣናት በየበኩላቸው የራሳቸውን ንግግር አድርገዋል። የዛሬው በዓል ላይ የተስተዋለው የህዝብ ስሜት ገላጭ የሆኑት በድምፅ ግብዓት ያካተትናቸው ጉዳዮች እንደሚነግሩን የዐድዋ በዓል የሁሉም ኢትዮጵያውያን የአንድነት በዓል መሆኑን በግልጽ ያስመሰከረና ገዢዎች በመጡና በሄዱ ቁጥር የየራሳቸውን የፖለቲካ አጀንዳና ጥላቻ ኢትዮጵያንን ለማዳከምና ለመከፋፈል እየያዙ መምጣታቸውን በግልጽ ያሳየና ለዚህ ህዝቡ ትዕግስቱ እንዳለቀ ጭምር በግልጽ የታየበት መድረክ ነው። የዛሬው ዐድዋ በዓል የሩሲያና የዩክሬንን ጦርነት በተለይ የሩሲያ ባንዲራ በምኒልክ አደባባይ በማውለብለብ ጭምር የታየበት መሆኑ ሩሲያ ዓለም ሁሉ ለአሸባሪውና ወራሪ ህወሓት ፋሽስታዊ ድርጊት ጆሮ ዳባ ልበስ በማለት ከማይካድራ እስከ ጋሊኮማ የተደረጉ ጭፍጨፋዎችን ትኩረት ሳይሰጥ በጸጥታው ምክር ቤት በተደጋጋሚ ኢትዮጵያን ሲያዋክብና ኢትዮጵያ ላይ ጫና ለማድረግ ሲንቀሳቀስ ሩሲያ ከኢትዮጵያ ጎን በነበራት ድምፅን በድምፅ የመሻር መብት እንደ ቻይናና ህንድ ሁሉ ስታደርግ የነበረውን ድጋፍ ጭምር በማሳየት ኢትዮጵያን ውለታ እንደማይረሱ ጭምር በአደባባዩ ለማሳየት የተደረገ ሙከራ አድርገው የገለጹት አሉ። ዳግማዊ አጼ ምኒልክ አደባባይ የዐድዋን በዓል አናከብርም የተባለው ዘንድሮ ብቻ ሳይሆን ባለፈው ዓመትም በተመሳሳይ የኦሮሚያ ክልልና አዲስ አበባ አስተዳደር የባህልና ስፖርት ሚኒስቴር በጋራ የዐድዋ በዓል በመስቀል አደባባይ ነው የሚከበረው በማለት የጠቅላይ ሚኒስትር አብይ አህመድና የባልቻ አባ ነፍሶን ፎቶ ግንባር ቀደም በማድረግ ዳግማዊ አጼ ምኒልክና እቴጌ ጣይቱን ለማሳነስ የተሄደበት መንገድና ትንኮሳ ባለፈው ዓመትም በተመሳሳይ ያልሰራ ሲሆን በዚሁ አደባባይ ላይ ህዝቡ ግልብጥ ብሎ በመውጣት በዓሉን አክብሮ እንደነበር ይታወሳል። ዛሬ ህዝብ በግልጽ እየተናገረ ያለው ግን የትኛውም አፈና፣ የትኛውም በደልና ብልጣብልጥነት ኢትዮጵያዊነትን በአፍ እየሞካሹ ኢትዮጵያዊነትን በተግባር እያፈረሱ መሄድ ግን በቃው ለማለት የመጀመሪያ መንደርደሪያ እርምጃ መጀመሩን በግልጽ የታየበት ነበር። ጠቅላይ ሚኒስትሩ ጽህፈት ቤት አጠገብ ሳይቀር በመፈክርና በፉጨት የህዝቡ ስሜት ምን እንደነበር እንዲረዱትና እንዲገባቸው እሳቸውና ጓዶቻቸው በዓል በመጣ ቁጥር እየፈጠሩት ያለውን ድራማና ጥላቻ የሚታገስና የሚቀበል እንደሌለ በግልጽ ለማሳየት ሞክሯል። ችግሩ እነሱ በተነኮሱ ባልተዘጋጀና ባልተደራጀ መንገድ በየጊዜው ተቃውሞ በማድረግ ዋናውን አላማቸውን ወደ ጎን ማስደረግ ስለማይቻል አዲስ አበባ ከተማ የኛ ብቻ ነው፣ አዲስ አበባ የኢትዮጵያ ከተማ ነች የሚባለውን በስም ለማስቀረትና ኢትዮጵያዊነት ከጎሳ በታች መሆኑን ለማሳየት የሚያደርጉትን እንቅስቃሴ ጊዜና እድል ባገኙ ቁጥር ምን ሊፈጥሩ እንደሚችሉ የታዘቡ ይመስላል። አንዳንዶች በአደባባዩ ላይ ጊዜ ከሰ
ያሰጠናችሁ ወደፊት አጽማች ለመቅረቱም እንጠራጠራለን እስከማለት ታሪክ ለማጥፋት የተደበተን መንገድ በትዝብት ጭምራን ስተዋል። ለአድዋ በዓልና ድል ትኩረት የሚሰጥ ከሆነ ከአገር ውስጥ አፓርታይድ አገዛዝና ቅኝ ገዥነት ራስን ለማላቀቅና እንደ ሰው ለመከበር በዜግነት ለመታፈር በኢትዮጵያዊነት አንገትን ቀና አድርጎ በየትኛውም አካባቢ በሰላምና ያለ ስጋት ለመኖር የሚቻልበት ስርዓት እስኪመጣ ድረስ ችግር በመጣ ቁጥር ሆብሎ በመነሳት እንደዛሬው በቃ ማለት ብቻውን መፍቴ ባለመሆኑ እስከመጨረሻው ለውጥ እስኪመጣና ነጻነት እስኪገኝ ድረስ በቃ ብሎ በጋራ መነሳት ህዝባዊ እንቅስቃሴውን ማቀጣጠል ትግሉ የራሱን መሪዎች መምረጥ በኢትዮጵያዊነት ስም እየማሉ ጎሰኝነትን ለማስፋፋትና ኢትዮጵያዊነትን ለማፍረስ የሚዳክሩ እንደ ትላንቱ እንደ ጠቅላይ ሚኒስትር አብይ አህመድ በብልጣብልጥ አንደበት ስልጣን እንዳይነጥቁት ህዝባዊ እንቅስቃሴው ከመነሻው እስከ መድረሻው አላማውን ግልጽ በማድረግ የተቀናጀ ትግል ለማድረግ ግን የዛሬው የዐድዋ ድል እንደ አብሪ ኮከብ የሚታይ አበቃለት ተዳክሟል የተባለው ህዝባዊ ትግል በየትኛውም ሰዓት ሊንቀሳቀስ እንደሚችል ምልክት የሰጠ በመሆኑ ይህንን ኮትኩቶ ማሳደግና አፈና በቃ፣ ዘረኝነት በቃ፣ አምባገነንነት በቃ፣ ብሔር ተኮር ግድያ በቃ፣ ሃይማኖት ተኮር ግድያ በቃ፣ ጥላቻ በቃ ማለት ያስፈልጋል። እናንተስ ለዛሬ አበቃን፣ የበኩላችሁን አስተያየት ስጡበት። ለትውልዱ የምለው ኢትዮጵያዊነት ብለው ሁሉም ባንድ አካል እንደ ኢትዮጵያዊነት እንዲኖሩ አደራ ሰጣለሁ። በድጋሚ እንኳን ለ126ኛው የዐድዋ ድል በዓል አደረሳችሁ አደረሰን። ታደምጡን ለቆያችሁ የሕብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሕብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሕብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮው ሁሉ የሕብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።